ዜናነህ መኮንን እንደምናለህ። እስራኤልና ፍልስጤም ሰኞለታ ግጭት ተቀስቅሷል። ጦርነት ማለት ይቻላል። ከሁለቱም ወገን ይታኮሳሉ። በምን ሁኔታ ላይ ነው ያሉት አሁን? አዎ፣ ጦርነቱን እንዴት ገልጽልሻለሁ መሰለሽ? ለአድማጮቹ በሚመች መንገድ እንደ መሬት መንቀጥቀጥ አድርገሽ ተመልከቺው። እኔ ላለፉት 30 ዓመታት እስራኤል ሀገር ኖሬያለሁ። ብዙዎች እስራኤላኖች ከ48 ጀምሮ ያሉት ብዙዎችም እንዲህ አይነት ጦርነት ተካሂዶ አያውቅም። ከሰኞ የተጀመረው ጦርነት 1600 ሮኬቶች ናቸው የተተኮሱት ለሊቱን በሙሉ ከኢየሩሳሌም በስተቀር። አንጻራዊ ነው፣ ኢየሩሳሌም ያው ከዚህ ከሃይማኖት አንጻር ወደዚህ ሮኬት አይተኩሱም። ሌላው የእስራኤል ከተሞች ሁሉ ቴላቪቭን፣ አሽዶድ፣ አሽክሎን፣ ሃይፋ ከተማ የወደብንም ብትመለከቸው በዚህ ላይ ነው። ጦርነቱ በጣም አስጊ ነው። አስጊነቱ ምንድን ነው? ከዚህ ከሐማስና ከሊባኖስ በሚተኮሰው ሳይሆን ሊባኖስም ተኩሳለች፣ የእርስ በርስ ጦርነት ሊቀሰቀስ ይችላል የሚል ነው። ለምሳሌ በዚህ ተኩስ 700 የሚሆኑ የፍልስጤም ተቋሞች ተደብድበዋል። የሐማስ ማለት ነው። ወደ 60 ኮማንዶዎች ተገለዋል። ወደ 400ዎች ቆስለዋል። ወደ 400 በላይ ደግሞ እስረኛ ይሆኑ አሉ። በሌላ በኩል ምንድነው ግን መነሻው? ዋናው አላማ በዚህ በእስራኤል ውስጥ አንድ ቦታ አለ። በአረቦችና በእስራኤሎች ለ52 ዓመታት አካባቢ ክርክር ነበር እና እስራኤሎች የኛ ነው የግል ሰብ ቤት ነው እና በዛ ሼሁ ቤት አማካኝነት የተነሳ ነው እና የኔ ነው የሚል ነው። ፍርድ ቤቱ የእስራኤል ፍርድ ቤት ለእስራኤል ባለቤት ስለወሰነበት በዛ የተነሳ ነው ነገሩ። እንደዛ ይሁን እንጂ ለብዙ ዓመታት የተጠበቀው ነገር ነው። ምክንያቱም በዩናይትድ ስቴትስ አሁን የመንግስት ተቀይሯል፣ የዲሞክራቱ መንግስት ሆኗል። በዲሞክራቲክ ጊዜ እንደምናውቀው በዚህ በእስራኤል እየቀዘቀዘ ነው። ስለዚህ ሐማስ የግዴታ የተለያዩ ነገሮች ማድረግ አለበት። አንደኛ የራሱ በፍልስጤም ውስጥ አዲስ መንግስት ለመመስረት የሐማስን መንግስት መመስረት ይፈልጋል። በሌላ በኩል እውቅና ይፈልጋሉ፣ ምክንያቱም እርዳታ ማግኘት የሚችሉት ከዚህ ነው። በሌላ በኩል በዓለም የዜና ማሰራጫዎች ትኩረት እንዲያገኙ የግድ ይህን ማድረግ አለባቸው። ምክንያቱም እስካሁን ደረጃ ድረስ ለብዙ ዓመታት የፍልስጤም ጉዳይ ከዓለም የዜና ማሰራጫ ርቆ ነበር። ሌላው ትልቁ ነገር ምንድን ነው? በዚህ በአረብና በእስራኤል መካከል በተለይ በሱኒው ሳውዲ አረቢያንን ጉባኤን ይዞ ከእስራኤል ጋር የሰላም ስምምነት አላቸው ዲፕሎማሲ፣ ይህንን ለማበላሸት የግድ ማካሄድ አለባቸው። እስራኤል የፍልስጤምን ታዋቂ ባለስልጣን በዚህ ጦርነት ገላለች እና ነገሩ በጣም ሊካረር የቻለውም በዚህ ምክንያት ነው ይባላል። ነው ምክንያቱ በዚህ ምዕራብ ኢየሩሳሌም ባለ የይገባኛል ጥያቄ ነው፣ የቦታ የይገባኛል ጥያቄ ነው። በዚህ ሁኔታ ግን ወደ 60 ትልልቅ የፍልስጤም ኮማንዶች ተገለዋል። በሂደቱ ነው የተገደሉት እንጂ ምክንያቶች አይደሉም። በእስራኤል ውስጥ የሚኖሩ አረቦችና እስራኤላውያንም ውዝግብ እንደጀመሩ ነው የሚሰማው። የእነሱስ ምክንያት ይሄው ነው ማለት ነው? ይሄ ነው የሚያስፈራው። እስራኤልን የሚያስፈራት አሁን ከሊባኖስም ሆነ ከሐማስ የሚተኮሰው ሮኬት አይደለም። 95% እነዚህን ሮኬቶች ወይንም ከውጭ የሚመጣውን ኢራንን ጨምሮ ልትቋቋም የሚቻል የሚሊተሪ ካፓሲቲ ችሎታ አላት ተብሎ ነው በዓለም የወታደር ሳይንሶችም እየገለጹ። አሁን የሚያስፈራው በጎረቤትሽ ጋር ነው የሚኖረው፣ ፍልስጤማያኖችም የሚኖሩ አሉ እንደ ሉድ፣ ሃይፋ፣ ቴላቪቭ አካባቢ ዙሪያ። ይሄንን ቅድሚያ በማወቅ ለመቆጣጠር እየተሞከረ ነው። አሁን ቴላቪቭ ለምሳሌ ሬስቶራንቶች፣ ሆቴሎች፣ ሁሉም ነገሮች ተዘግተዋል። ሰዎች በየቤታቸው ናቸው። እና ትልቁ ውጊያ በእስራኤል የሚያስፈራው በፍልስጤምና በእስራኤል በአረብ እስራኤልና በእስራኤል መካከል ሲቪል ዎር እንጂ ይሄ ጦር አይደለም። በእርግጥ ጦርነቱ በጣም ከባድ ጦርነት ነው። በእስራኤል ታሪኮች ውስጥ ይሄ መጀመሪያ ነው ተብሎ ነው የሚታመነው። የእስራኤል ጋዜጦች፣ ፕሬሱ፣ ሚዲያው ምን ይዘግባል? ይህንን በተመለከተ የእስራኤል ዘገባ ያለውን ሁኔታ ነው እየዘገቡ ያሉት። አንደኛ የመጀመሪያ የሚዘግቡት በእስራኤል ውስጥ ያለው እስራኤላዊ ስሜቱ እንዴት ነው በዚህ ጦርነት ነው። ያው እስራኤላኖች የሚታወቁት በመተባበር ነው፣ እርስ በርሳቸው የመተባበር ሁኔታ ነው። በተለይ ህጻናቶቹ መተኛት አልቻሉም። በቤተሰብ ደረጃ ያሉት አልጋቸው ውስጥ ወደ መኝታ ክፍላቸው እንኳ መግባት አይችሉም። በረንዳ ላይ ነው ህጻናቶች የሚተኙ። አንደኛ ሳይኮሎጂካል እያስከተለ ያለው ሁኔታ ነው አንዱ፣ በጣም አስፈርቷል። በሌላ በኩል እስራኤላኖቹ ብስጭትም አለ። እንዴት እስከዚህ ደረጃ ድረስ እንዲጠነክሩ እድል ተሰጣቸው የሚለው ክርክር አለ። የሚቀጥለው ሰላም ሲኖር መቼም የእስራኤል ህዝብ የእስራኤልን መንግስት መክሰሱ የሚቀር አይመስለኝም። ወቀሳው ሊኖር የሚችልበት ነው። በሌላ በኩል የመተባበር ሁኔታ ነው ይሄ
የጦርነት የግዴታ እስራኤሎች ወታደሩ ገብቶ የምድር ጦሩን ቢሆን ይሄን ነገር ማቆም አለበት የሚል ነው። ሌላ የእስራኤል ጋዜጦች እየተከታተሉት ያሉት የዜና ማሰራጫዎች ይሄንን ሁኔታ ያለም የዜና ማሰራጫ እንዴት ነው ከበር የሚያደርገው ሽፋን የሚሸጠው በምን መልኩ ነው የሚል ነው። በተለይ የኢራንና የቱርክ የዜና ማሰራጫዎች አገራቸውን ሰላማዊ ሰልፍ ወጥተው ወደ ሰላም ፍልስጤሞች እንዲደግፉ እንደሚደረግ እየተዘገበ ነው። በሳውዲ አረቢያ ቀዝቀዝ ያለ ሁኔታ ነው። ቢቢሲ ነበር ብዙ ጊዜ ለእስራኤሎች ይሰራ የነበረው ዛሬ ደና ነው። አሜሪካን ፎክስ የታወቁ ነው ወይ ከአሜሪካን ጋር ነው ብዙ ጊዜ የሚቆሙት እና በዚህ ሁኔታ ላይ ነውና የእስራኤል የዜና ማሰራጫዎች ህዝቡን በማረጋጋትና ፋክቱን አሁን ፍልስጤሞቹ እየተደበደቡ መሆናቸውን ነው እየገለጹ ያለው። ዜናነህ መኮንን ከኢየሩሳሌም እስራኤል ለሰጠህን ቃለ ምልልስ በጣም አመሰግናለሁኝ። ኢሰመጉ ባወጣው አስቸኳይ መግለጫ በአዲስ አበባ አቶ ታዲዮስ ታንቱ መታሰራቸውን፣ በኦሮሚያ ወለጋ ዞን የኦቢኤን ጋዜጠኛ መገደሉን ጨምሮ የተለያዩ ግድያዎች በታጣቂዎች መፈጸማቸው፣ አማኑኤል ወንድሙ የተባለ ወጣት በመንግስት የጸጥታ ኃይሎች በአደባባይ መገደሉን፣ በአማራ ክልል በደቡብ ጎንደር ዞን ማንነታቸው ያልታወቁ ታጣቂዎች በመከላከያ ላይ በፈጸሙት ጥቃት ወታደሮች መገደላቸውን፣ በምዕራብ ጎንደር ዞን አካባቢዎች ባልታወቁ ታጣቂዎች ሲቪል ዜጎች መጎዳታቸውንና ንብረት መውደሙን ይዘረዝራል መግለጫው። የአገው ሸንጎ ምክትል ሊቀመንበር አቶ ፍትሃለው አባይ በተለይ በጭልጋና አካባቢው ኢሰመጉ ያወጣው ሪፖርት ተገቢነት የሌለው በመሆኑ በደብዳቤ ጭምር ለድርጅቱ ቅሬታቸውን መግለጻቸውን ነግረውናል። ሴቶች፣ ህጻናት፣ አረጋውያን፣ የአእምሮ ህሙማን ለከፋ ጉዳት ተጋልጠዋል። በርካታ የአርሶ አደር መኖሪያ ቤቶች ወድመዋል። ወደ 3 ቀበሌዎች ሙሉ በሙሉ ወድመዋል። ንብረቶችም ተዘርፈዋል። ወደ 56,000 የሚጠጋ ህዝብ ቤት ንብረቱ ወድሞ ንብረቱ ተዘርፎ ሜዳ ላይ ያለበት ሁኔታ ነው ያለው። ቤተክርስቲያን ላይ በጸሎትና ምህላ ላይ የነበሩ 6 መነኮሳት በአሰቃቂ ሁኔታ በጥይት ተደብድበው ተገለዋል። አንዲት እናት ሰርቀ ዋርካጊ የሚባል ቀበሌ ላይ የ95 ዓመት ሽማግሌ ቤቷ ውስጥ በግፍ ተቃጥላለች። የምርጫ ቦርድ የምርጫ ጣቢያ ይጠብቁ የነበሩ ፖሊሶች 12 ፖሊሶች ተገለዋል። 6 የምርጫ አስፈጻሚዎች እንደደረሱ አይታወቅም። ከተማው በሞርተር ተደብድቦ እናት በአሰቃቂ ሁኔታ በጧው ቤቷ ውስጥ እስከ 5 ልጆቿ ሞታለች። ይሄ ሁሉ ሆኖ ያለ ግን የኢትዮጵያ ሰብአዊ መብቶች ጉባኤ ያወጣው ዘገባ እውነታውን ያላገናዘበ እንደዚህ የኢትዮጵያ ተቋም ነው ተብሎ ከሚታሰብ ተቋም የሚጠበቅ መግለጫ አይደለም። የቅማንት ህዝብ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ታጀበ ወርቅነህ በበኩላቸው ለዲደብሊው ተከታይን ብለዋል። ከገጠር ጀምሮ ሙሉ በሙሉ መኖሪያ ቤቶቹን ማቃጠል፣ ዜጎቹን የመግደል፣ ህጻናትን፣ አረጋውያን የመግደል ስራ ሰርተዋል። ከ56,000 በላይ ሊሆኑ የሚችሉ ዜጎች እንዲፈናቅሉ ቤት አልባ እንዲሆኑ ማድረግ ችለዋል። 300 ሊሆኑ የሚችሉ ንጹሐንን ገለዋል። ከዚህ ውስጥ ወደ 7 ሊሆኑ የሚችሉ መነኮሳት ቤተክርስቲያን ውስጥ ነው የገደሉት። ያረዷቸው እዛው መኖሪያ ቤት ውስጥ የተቃጠሉ ህጻናትና አረጋውያን አሉ። ወደ 560 ሊሆኑ የሚችሉ ንጹሐን ዜጎችን የጉዳት ሰለባ እንዲሆኑ ማድረግ ችለዋል። እነዚህ ነው እያሉ የኢትዮጵያ የሰብአዊ መብቶች ጉባኤ እነዚህን ዳታዎች ባላገናዘበ አይነት መንገድ፣ እንደገና ደግሞ ተጎጂዎችን ስሜት በማይገልጽ አይነት መንገድ፣ የድርጊቱን አፈጻጸምም ፍጹም በተቃረነ አይነት መንገድ መግለጫ ማውጣቱ እጅጉን በጣም አሳዝኖናል። በዚህ ቅሬታ ላይ ያላቸውን ሀሳብ እንዲያጋሩን የኢሰመጉ ምክትል ሊቀመንበር አቶ ዘየደ ገብረ ጻዲቅን አነጋግረናቸዋል። ይሄ ትክክለኛ ነገር ነው፣ እናጣራለን። ቢሮችን ከደረሰ እኛ በሳምንት ውስጥ እና በ15 ቀን አንድ ጊዜ በሳምንት አንድ ጊዜም አስቸኳይ ከሆነ የምንጠራበት እና የምንሰበሰብበት ወቅት አለ። ነገሩ ይሄንን መርማሪዎቻችንን ልከን ካጣራን በኋላ መግለጫውን እናወጣለን። እነዚህን የህዝብ አቤቱታዎችን ዋና የምንሰማቸው ነገሮች ናቸው እና ችላ እንላቸውም እናጣራለን። የአገው ሸንጎና የቅማንት ህዝብ ዲሞክራሲያዊ ፓርቲ ኃላፊዎች አክለውም በአካባቢያቸው ደረሱ ባሏቸው የሰብአዊ መብት ጥሰቶች የመገናኛ ብዙሀን ምንም አለማለታቸውን ቅሬታቸውን ገልጸዋል። ለዲ ደብልዩ ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ